ለኖረ በመላጭ ሰው ለላጭ በሰው ካሳው በካሳ ቢረሳ አለሎ ለእንደብኛው ኦኬ ኤቭሪባዲ ማይ አይ አይ አሎ ሰላም በሰላም ሁሌ የማይኮራው የኔ ማጌቴ ጥሩ ወርጫለሁ። ሰላም ሰላም፣ እንዴት ናችሁ? እንግዲህ ዛሬ ይዤላችሁ የመጣሁት ደግሞ ግሩም ነው። ግሩም በተለያዩ ሶሻል ሚዲያ ላይ ተመልክታችሁታል። በጉሮሮ ብዙ ነገሮች ያወጣልና እንግዲህ እስቲ ግሩም እሺ፣ የሆነ ጨዋታ ተጫውተን እስቲ። አዎ አለሎ ወ አለሎ በመላጭ ወ በሰው ካሳው በካሳ ቢረሳ በቢረስ ወ አለሎ ለንዶ ቤቢ ሶኪያ እስቲ ድሮ ትሉ አዋዲ ያው ምንድን ነው አንገትን የምትመጣው? ከብት ስታግድ ከብል ሀገር ማለት ከብት ስታግድ ስናገር የምንሰዳደቡበት። እስቲ አንድ ሌላ ደግሞ እስቲ ድገምልኝ በአንገት ናሎ አሎ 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 ናሎ አሎ አሎ አሎ። ለምንድን ነው ስታግዱ እንደዚህ የምትሉት? ያው ከብንት ነው ጠዋታ ነው። በዚህ ምን እንጠራራለን ማለት ነው። እስቲ እንዴት ነው የምትጠራው? ኦ በይዳ ኦ ስንዳ ኦ በስንድ ኦ የባብድድ ኦ በባብ ኦ ይመም ኦ በይመም ኦ ነጭላም አለሎ አት በጣም ሞ ይዎ አለ ወዲዎ በቆላ ኦ ማሽላ ኦ በማሽላ ኦ ጥሪላ አለሎ እዛ እሱ እንዴት ይመልስላል? ናክን ናክን ኦ በሽበል እንዲያጠቀልልህ ኦ በላቀች ኦ ደመቀች ኦ በደማቅ ኦ ይደነቅ ኦ በይዳ ኦ ስንዳ ኦ በስንድ ኦ የባብድድ ኦ በባብ ኦ ይመም አለሎ ለኬ ኦኬ። ደስ አንድ ደግሞ ደስ አዝማሪ ደግሞ እናና ዘመዴ ነው እናና ዘመዴ እንደ መንፈቅ ልጅ መሜን ሰዋቆት እሞታለሁ እንጂ እንካ ብላለችኝ ደረቁን እንጀራ እንካ ብላለችኝ ደረቁን እንጀራ እሷ በነካከው በወጡ ልትበላ እያት የኔ ዓለም ያለው ሳይዋደድ ያለው ሳይዋደድ ለሞቶ መናደድ የኔ ወድ ጫማ እንዳልገዛልሽ ጫማ እንዳልገዛልሽ ቁጥሩ ጠበበሽ አይ ተቀበል ደግሞ የኔ ውድ የኔ ውድ ጫማ እንዳልገዛልሽ ጫማ እንዳልገዛልሽ ቀኛ በዛብሽ ቀኛ በዛብሽ አላማጣውኝ መልሽ አላማጣ በበሽታ የለይ በሽታ አላመጣ ድሮ ሰላምታ እጅ ሰላምታ ነበረ አሁን በኮረናው ቡጢ ቡጢ ሆነ። ስትጫወተው እቺ የምትላት እቺ እጅ ለእንትኑ ማስንቆ ትሞክራለህ? ይሄ ነው የት ተማርከው? እነዚህን ክፍለ ሀገር የት ሀገር ልጅ ነው? ወሎ። ወሎ ወደዚህ ከመጣ ስንት ጊዜ ነው? ከመጣሁ ምጫው ነው ሙጫ ልጅ ሆነ ትንሽ ነው። ከዚህ በፊት የተሰራ ነበር አገር ፍቅር አገር ፍቅር ክለቦች ምናምን የሰራ ቀደም ነገር ነበር። ከልክለውም ስርቻል ማሽሞ ትመጣል ግን እየዘፈን እየዘፈን ክለብ ይሰራ አዝማሪ ቤት አዝማ አለቅ ቤት ነው። እስኪ አንድ ካሜራ ማናችን ጸጉራም አያው ተመልካች በሱ አንድ እስቲ እንጀራ ኮጡ ያሳምርለት የኔም አብራዳን ምርጥ ልጅ ነው። ይሰራም ባይሰራም ሁሌ የማይኮራው የኔም ማጌቴ ጥሩ ወርጫለሁ ማለት። ከክፍለ ሀገር በስንት አመት ነው እዚህ የመጣው? ልጅ ማለት ነው። አሁንም ወሎ እንደዚህ ይጫወታሉ? አዎ የደታ ቃለ በቅርብ ወሎ ለዘፈን ለዱ አንድ ነው በቅርብ ይታቀል። ስለዚህ አሁን የምትተዳደረው በመስፈን ነው? በመስፈን እያሰሰኩ ማለት ነው። ሰፈር ሌላ ምንም የሰፈር ኮሜዲ አለ። ዋው እዛም በዚህ መርካቶም ይሄዳል። መርካቶ ምን ታደርጋለህ? መርካቶም እንዲያም ጉራኝ ስልጤን አስቃል እንደዚህ ዘፈን ጋር ነው። ከዛ ምን ይሰጣል? ለሽልማት ኦኬ 5 10 ብር ነው።
በዛ ስልክ ቁጥር ደውላችሁ ማግኘት ትችላላችሁ። ስመረጥ ይሄን የመሰለ ተስቱዮ በተለያዩ ሰፈርሽ ይዞር እንግዲህ የለት ጉሮሮን ለመድፈን ይሞክራል። ከዛም ባሻገር ደግሞ በስልኩ ያለበት ቦታ ለማግኘት ሽሮ ሜዳ ሰፈር ይባላል። ሽሮ ሜዳ ወለጋ ሰፈር ሜዳ ቡና ቦርድ ገባ ብላችሁ ታግኙታላችሁ። በአካል ማግኘት ከፈለጋችሁ በስልክም ደግሞ ማግኘት ከፈለጋችሁ በስልክም ጽፈላችኋል። በዛ ስልክ ደውላችሁ እንግዲህ ግሩሜን መርዳት ትችላላችሁ። መሰናበቻ ነው። አንድ ሙዚቃ ተጫውተልኝ። ያንደቷን አሌሎና ኦ ኦ ነሱሊያ አሌሎ በመላጭ ሶለላጭ በሰው ካሳው በካሳ ቢረሳ አሌሎ ለንደብኛው ኦኬ ኤቭሪባዲ ማይ አይ አይ አሎ ታንክ ዩ ወጥላይ ያበላይ ዘለቀ የሳተናው ሰው እንጂና ሲመጣ ምሮጥ ምንድነው አሌሉያ የማትበላው ተይዛብ ጭራ የማትበላው ተይዛብ ጭራ ልፈን አድማጭ ወከሪን ጭራ ቡጫጥራ ወሩጭ ማየውት ወሩጭ ማየውት የፈረሱ ጭራ ቡጫዲኝ ልጃ አገር አታታ ማብር መንገድ ላንቺሳ ምነው ወዳጅ ምነው እዛ ላይ ሆኖ ቢጠራኝ እዛ ላይ ሆኖ ቢጠራኝ ወይ እንዳልለው ድምፅ የለኝ ውለታ ብዙ እግዚአብሔር አመስጋኝ እማ ቢኖር እስቲ በዚህ ሪሚክስ አለ ሆነ ወ ለኖ ከና ወ አለ ኖ ወ ሪት እዛ ምርሽ በላች እዚህ ምርሽ በላች ሰው ገመታት እንጂ ወዷን ማልሞላች አይሄን አስመጭና አላኪ ወናለው ብላ ይደብረባች ጥርቋንም ተቀላን አይሄን እዛ ምጀበለው እዚህ ምጀበላ ወገመክሰኝ ጀይኑ እናይናኑ አዝማሪ ቢኮራም ጭራ በጥሶ ነው ገበሬም ቢኮራን አርሶ ጠንክሮ ነው የዘነፍ ኩራቱ ክምር የመጣ ነው አይሽ ናና ዘመዴ ናና ዘመዴ
እንደማንፋቅ ልጅ አማሚያን ሷቆት ሞታለው እንጀነ መስከረም ሲጠባ አዳይ ሲፈነዳ እንኳን ዘው ሰመዶን ይጠይቃል ባዳን አይ አውታተው ሜዳ ላይ ፍሪዳ ተጥሎ እምቢ አለ ቢለው ብሪያል አርድም ብሎ ናና ዘመድየን አይ እንትና ግን ትግባ እችኛ ያንገቷ አንድ እሷ መረቅልኝ አለሆ ለጎነ ቤቢኖክ አለሎነ ወረት ሶኬ አሎ በእንግሊዝ ጋር ፍጂ ለማጣፈጥ እናመሰግናለን።